ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ እስከ መጨረሻው አብራችሁ ከቆያችሁ የሚገርም ሐሳብ ወደ እናንተ አደርሳችኋለሁ። ይዤላችሁ የመጣሁት ሐሳብ ወንድ ልጅ በሴት ልጅ ላይ የሚጫወተው ጌም ወይም ደግሞ ጨዋታ 5 ጨዋታዎችን ይጫወታሉ ስማርት የሚባሉ ወንዶች። እሱን ሐሳብ ወደ እናንተ ማድረሳችሁ የዚህ ቪዲዮ ዋና ዓላማ ምንድነው? በጣም ራሳቸውን ስማርት አድርገው የሚቆጥሩ ወንዶች የሚጫወቱን ጨዋታ እንድታቁና ራሳቸውን እንድትጠብቁ የሚሆናችሁን ፍቅር ወይም የሚሆናችሁን ትዳር አጥብቃችሁ እንድትይዙ የማይሆናችሁን ደግሞ እንድትተው ለማያስቻል ነው። እንግዲህ በጨዋታ ላይ ያለውን ሁኔታ ከመመልከታችን በፊት ጨዋታ ስንል ይሄ ፖዚቲቭ የሆነ ጨዋታ አይደለም መመልከት ያለብን። ጨዋታ የሚለውን ትርጉም እዚህ ጋር መውሰድ ያለብን የራሱን ጥቅም ማስጠበቅ አንቺ ምንም አታውቂም ወይም አንቺ መጠቀም የለብሽም የሚሉ አስተሳሰብን የሚያዳብርና የአንድ ሰው አሸናፊነት የሌላውን ተሸናፊነት የሚያመለክት የጨዋታ አይነትን በተመለከተ ነው እንግዲህ የምናወራው። ዛሬ እንግዲህ ስለ ጨዋታ ከማውራታችን በፊት ስለ ፍቅር ትንሽ እንበል። ፍቅር ማለት ጨዋታ ነው። በእርግጥ ሁለት ሰዎች የሚጫወቱት ጨዋታ፣ ያ ጨዋታ ግን አንዱ ተሸናፊ ሌላው አሸናፊ የሚያደርግ ሳይሆን ሁለቱንም ሰዎች አሸናፊ የሚያደርግ ሁለቱም እንዲወድቁ የማያደርግ የሁለት ሰዎች አሸናፊነትን የሚያሳይ ነው የፍቅር ጨዋታ ምንለው ማለት ነው። ስለዚህ የፍቅር ጨዋታን ደግሞ ለመጫወት አንድ ሰው ብቻ በሚያደርገው አንድ ሰው በሚያደርገው ጥረት ነገር ብቻ ሳይሆን የሁለት ሰዎች ጥረትን የሁለት ሰዎችን ብርታትን የሚጠይቅ ሆኖ አግኝተናል። ለምሳሌ ከፍቅር ውጪ ያሉትን ጨዋታዎች ብንመለከት ዳማና ቼዝን ብንመለከት በዳማና ቼዝ ህግ መሰረት አንድ አሸናፊ አለ፣ አንድ ተሸናፊ አለ። ሁለቱም ሊያሸንፉ አይችሉም፣ ሁለቱም ሊሸነፉ አይችሉም። በፍቅር ውስጥ ግን ፍቅር የሚባለው ሁለቱም ሰዎች ሲያሸንፉና ሁለቱም ሰዎች ትብብር ሲኖራቸው ይሄ ኮላቦሬቲቭ የምንለው ኮላቦሬቲቭ ማለት በትብብር የሚደረግ ጨዋታ ነው። ለአንድ ዓላማ ለአንድ ነገር ማለት ነው። ስለዚህ ሁለት የሚፋቀሩ ሰዎች ሲተባበሩ አንድ ሲሆኑ ኮላቦሬት ሲያደርጉ አሸናፊዎች ይሆናሉ። አንዱ አይወድቅም፣ አንዱ አይጎዳም፣ አንዱ አይሰበርም ማለት ነው። ስለዚህ በፍቅር ጨዋታ ውስጥ ላንቺ አሪፍ የሆነው ነገር ለሱ አሪፍ ነው፣ ለሱ አሪፍ የሆነው ነገር ላንቺ አሪፍ ነው፣ ለሱ መጥፎ የሆነው ላንቺ መጥፎ ነው፣ ላንቺ መጥፎ የሆነው ለሱ መጥፎ ነው። ስለዚህ መጥፎ ከሆነ ለሁለታችሁም ጥሩ ከሆነ ለሁለታችሁም የሚለው አስተሳሰብ ይሰራል ማለት ነው። በዚህ መሰረት ግን ጨዋታውን የሚያፈርሱ ወንዶች አሉ የሚል አስተሳሰብ ነው እንግዲህ ያለው። ጨዋታውን የሚያፈርሱ ወይም የፍቅር ህግን የሚጥሱ ወንዶች አሉ ስል ምንድነው? አንዳንድ ወንዶች ለራሳቸው ጥቅም ፍቅርን አቢዩዝ የሚያደርጉ ባልተፈለገ ሁኔታ የሚወስዱት አሉ። ያ ማለት ምንድነው? አንቺን የቀረበሽ ለራሱ ጥቅም፣ አንቺን የሚያፈቅርሽ ለራሱ የወሲብ ጥማት፣ ለራሱ የብቸኝነት ህይወት ማሳለፊያ እንደዚህ የመሳሰሉ የግል ጥቅሞችን ብቻ የሚመለከት ወንድ ጨዋታ እየተጫወተብሽ ነው የሚል አስተሳሰብ አለ። በዚህ መሰረት እንግዲህ ራሳቸውን ስማርት የሚያደርጉ ሰዎች ወይም ደግሞ የራሳቸውን ጥቅም ብቻ የሚያስከብሩ የወንዶች የሚጫወቱት 5 አይነት ጌም አለ የሚል አስተሳሰብ አለ። በዚህ መሰረት እንግዲህ እነዚህን ጌሞች ሲጫወት ካንቺ ፍላጎትና አንቺ ከምትፈልጊው ነገር በተቃራኒ ሆኖ አንቺ ባልገባሽና አንቺ ውስብስብ ባለብሽ መልኩ ነው እነዚህን ጨዋታዎች የሚጫወታቸው ማለት ነው። ስለዚህ እነዚህን ጌሞች አንድ ወንድ ሲጫወት በማወቅም ባለማወቅም ይችላል። በነገራችን ላይ እኔ ስማርት ወንዶችን ብቻ ያልኳቸው አይደለም ይሄን የሚጫወቱት። አንዳንድ ወንድም ካለመብሰልና ካለማወቅ ከየዋህነትም በሴቶች ላይ ጌም የሚጫወት ወይም ጨዋታ የሚጫወት እንዳለ እንድትገነዘቡልኝ በዚህ አጋጣሚ መናገር ፈልጋለሁ። የመጀመሪያው የጨዋታ አይነት እንግዲህ የማዝናናት የማጫወታት ከሆነ የማስደስታት ከሆነ ወሲብ መፈጸም አለባት የሚል አስተሳሰብ እና ጨዋታ የሚጫወት ወንድ እንዳለ ማወቅ መቻል አለብን። ምን ማለት ነው? አንድ ቀን ማታ ራት ቢያጋብዝሽ ልብስ ቢገዛልሽ ኔክስት የሚያስበው ጨዋታ ምንድነው? ወሲብ ነው ማለት ነው። በሪል ወርልድ ወይም በትክክለኛው ከመጣን ግን አንድ ወንድ ላንቺ ምንም ያርግልሽ ምንም ከፍተኛ የሆነ መስዋዕትነትን ቢከፍልልሽ እንደዚህ አይነት አስተሳሰብ ውስጥ መግባት ያለበት ቢያላስብ ካዝናናሽ ታስደስተሽ ራት ቢጋብዝሽ ልብስ ቢገዛልሽ ላንቺ መልካም ነገር ቢያደርግልሽ እንዘ ኔክስት ታይም ወይም ደግሞ በሌላ አነጋገር ካንቺ ወሲብ መጠበቅ ያለበት አድርጌ አላስብም። አንዳንድ ወንድ ማታ ስለጋበዘ ዜኑ ከምግብ ቤት ወደ አልጋ ቤት
የሚሄድ አስተሳሰብ ትክክል አይደለም ይሄም ጨዋታ መቆም አለበት የሚል ሐሳብ አለ ወሲብ መምጣት ያለበት ሁለታችሁም ሲሰማችሁና ሁለታችሁ ማድረግ ስትፈልጉ ነው እንጂ ወንድ ልጅ ወሲብ ስለፈለገ ብቻ አንቺ ወደ አልጋ ወይም ደግሞ ወደ ወሲብ ውስጥ መግባት ያለብሽ አይነት ስሜት ሊኖር አይገባም የሚል ሐሳብ አለ ሁለተኛው የጨዋታ አይነት እንግዲህ ወንድ ልጅ የሚጫወተው ምን ያህል ሴቶችን በአንድ ጊዜ አብሬ ልተኛ ወይም ፍቅረኛ አድርጌ ሊያዛቸው ወይም ልሞዳሞድ የሚባል ጨዋታ አለ በተለይ እድሜ በ20ዎቹ አካባቢ ያሉ ወንዶች ጎረምሳ ምንላቸውና በ30 አካባቢ የምንገኝ ወንዶች ደግሞ ምን አይነት አስተሳሰብ አለ ትልቅ ነገር ይመስላል በአንዴ 3 ሴት ፍቅረኛ አድርጎ መያዝ 3 ሴትን በአንድ ሳምንት ውስጥ ማውጣት ወይም ደግሞ ከ3 ሴቶች ጋር መተኛት አስተሳሰብ የጤነኝነት ነው ብዬ አላስብም ብዙ ወንዶች ግን ያረጉታል 3ም ከዛ በላይ የሲም ካርድ ያላቸው እየቀያየሩ ዛሬ ጠዋት አንዷን ጋር መጣ ከሰዓት ካንዷ ጋር የሚተኛና ፍቅር የሚሰራ ወንድ እንዳለ ይታወቃል ይሄ ጨዋታ ነው በእንቁቅልሽ ጨዋታ የድብብቆሽ ጨዋታ ህፃናት እንደሚጫወቱት ማለት ነው አንዳንድ ወንድ ምንድነው የሚጫወተው በጣም አሪፍ አድርጎ ይቀርብሻል በጣም ስማርት የሆነ አቀራረብና ደስ የሚል አንቺን ውስጥሽን ሊማርከው በሚችል መልኩ ይቀርብሽና እንድትለማመጂውና ብዙ ጊዜሽን ከሱ ጋር እንድታሳልፊ ያደርግሻል ደን ምንድነው የሚያስበው ነገር ወሲብ አስባል ቀጥሎ ወይም ደግሞ ካንቺ ሆነ ጥቅም ይፈልጋል ማለት ነው ስለዚህ ለምሳሌ ልሳምሽ ይልሻል ብዙ ጊዜ ካንቺ ጋር በፍቅር ካሳለፈ በኋላ ልሳምሽ አይኖርም አሁን መሳሳም ጊዜው አይደለም ጾም ነው ወይ ደግሞ ከመጋባታችን በኋላ ነው ምንሳሳማው ወሲብ የምንፈጽመው ስትዩ ባላሰብሽና ባላቀሽው ጊዜ ጥፍት ይልብሻል ዜና አንቺ መጨነቅ ትጀምሪያለሽ ለምንድን ነው የጠፋው ምን ሆኖ ነው ልሳምሽ ስለኝ እምቢ ስላልኩት ነው ወይ ወሲብ ስለከለከልኩት ነው ብለሽ እጅግ በጣም ትጨነቂና ወደ ምን ውሳኔ ውስጥ እንድትገቢ ጨዋታውን ይጫወታል ወደ መሳሳምና ወደ ወሲብ ውስጥ ያስገባሻል ብዙ እህቶቻችን ባላሰቡት መንገድ እንደዚህ አይነት ነገር ውስጥ የሚገቡ ነው በእርግጠኝነት አውቃለሁ ብዙ እህቶቻችን ይሄን መቋቋም አቅቷቸው ወደዚህ ነገር ውስጥ እንደገቡ ስለማቅ ማለት ነው ስለዚህ ይሄ ሶስተኛው ጨዋታ ነው አራተኛው የሚጫወተው ጨዋታ ደግሞ ምንም ነገር ሳልሰጣት ለምን ያህል ጊዜ አብራኝ ትቆያለች የሚል አስተሳሰብ ማዳበር ማለት ነው ብዙ ጊዜ ብዙዎቻችን እንግዲህ ራስ ወዳድ የምንባል ሰዎች ከሰዎች ምንድነው የምንጠብቀው ማግኘት የተለየ ነገር እንጠብቃለን እንደ ሪተርን ግን እኛ መስጠት አንችልም ማለት ነው በዚህ ጊዜ እንግዲህ ምንድነው የሚፈጠረው እስከ መቼ ጊዜ ድረስ ነው ዝም ብዬ እየተቀበልኩ ጥቅም እያገኙ ከሷ የምቆየው ዜን ከዛ በኋላስ ምን አይነት ምላሽ ይኖራታል የሚለው ጊዜውን ያሰላል እንደዚህ አይነት ጨዋታ የሚጫወቱ ወንዶች አሉ ስለዚህ መፍትሄው ምንድነው ብለን ስናስብ እንደዚህ አይነት መጫወት ለሚፈልግ ሰው መከልከል ነው ለምሳሌ በወሲብ ውስጥ የገባችሁ አይፈቀድም በሃይማኖታችን በባህላችን ግን እንደው በአጋጣሚ የገባችሁ ሰው ካላችሁ ማቆም መሳም የሚፈልግ ሆነ እምቢ ማለት የሚፈልገውን ነገሮች በሙሉ ስትከለኪው ዜን ያ ሰው ብን ብሎ እንደ አቧራ ይጠፋል ማለት ነው ይሄ አራተኛ የምናገኘው የጨዋታ አይነት ነው መጨረሻ ላይ ደግሞ የምንመለከተው የጨዋታ አይነት ከኔ ይልቅ እሷ እንዳፈቀረች በተለያዩ መልኩ ላሳያት የሚባል ጨዋታ አለ ምን ማለት ነው አንቺ እንዳፈቀርሽው ማሳየት መፈለግ ማለት የተለያዩ ሴቶች ለምሳሌ የደወሉለትን የጻፉለትን ሜሴጅ ያሳይሻል አውቆ ፐርፐዝ ማለት ነው ዜን ምንድነው የሚያደርገው እንድትጠይቀው ያደርግሻል ማን ይደወለልህ ማን ይጻፈልህ ምናምን ምን አለች መቼ ነው ያገኛት ምን አይነት ሴት ይያልሽ እንድትጠይቀው ያደርግሻል ዜን ቅናት እንዲያድርብሽና የበለጠ እንድትበሳጭና ልውስጥ እንድትገቢ ያደርጋል ማለት ነው ስለዚህ አንቺ ማድረግ ያለብሽ ነገር ለዚህ ፈርስት ኦፍ ኦል መጠየቅ የለብሽም ሁለተኛ ደግሞ እንደዚህ እንደሚያደርግ ጨዋታ እንደሚጫወት ማንበብና ማወቅ መቻል አለብሽ የሚል ሐሳብ አለኝ እስቲ እናንተ ያጋጠማችሁ በህይወታችሁ እንደዚህ አይነት ጨዋታ እንጫወት የሚሉ ራሳቸውን ስማርት አድርገው የሚጫወቱ ሰዎች ካሉ ከስር ጻፉልኝ ስላዳመጣችሁኝ እንግዲህ አመሰግናለሁ በሌላ ጠቃሚ ቪዲዮ እንገናኛለን መልካም ጊዜ ለእናንተ ለወንድሞቼ ላለው ቴንክ ዩ አመሰግናለሁ